ተመልካቾቼ እንደምን ዋላችሁ? አሁን የማሳያችሁ ባናናስ ልጣጭ የሚሰራ መጠጥን ነው። ባናናስ ልጣጭ የሚሰራ መጠጥን ለመስራት የሚያስፈልጉትን አቅርቤያለሁ። ግን ለመጀመሪያ ጊዜ አናናሱ መዘጋጀት ስላለበት አዘጋጃለሁ። እኔ እጄን ታጥቤያለሁ። አሁን ይሄንን አጥበዋለሁ። መታጠብ ስላለበት ሳጥበው ይሄንን አልቆርጥም። ለምንድን ነው? ይሄን ስቆርጥ ውስጥ ያለው ይታያል፣ አናናሱ ማለት ነው። ቀዳዳ ያበጃል ማለት ነው። ይሄን ያነሳውበት በዛን ቦታ ላይ የዚህ ንጹህ ያልሆነ ውሃ እዚህ ውስጥ ስለሚገባ ይሄንን ሳላነሳ መጀመሪያ አጥበዋለሁ። ቀደም ብዬ እኔ በደንብ ነው ያጠብኩት። እዚህ ጋር ጉርብጥብጡ ጋር ስላለ እዛ ውስጥ ያለ ሁሉ ንጹህ መሆን አለበት። በምግብ ቡርሽ መታጠብ አለበት። እኔ በዛ ጥብ አድርጌዋለሁኝ። አሁን ደግሞ አጥበዋለሁ። እሺ ቆርጬዋለሁ። ቅድም ሲታጠብ ሊገባ ይችላል ያልኳችሁ በዚህ በኩል ነው። ይኸውና አሁን ይሄ ቅድም እኔ በደንብ ስላጠብኩትም ብዙ የሚዋጋም የለውም እንጂ አይታችሁ ከሆነ በእጅ እንዲህ ስናረገውና ስንበላ እስከነ ቆዳው የምንግጥ ከሆነ መሀሉን እንግጣለን፣ ቆዳውን በታችን እንይዝና እንደሚመቸን እንበላዋለን። በዛን ሰዓት ሊወጋን ይችላል። ስለዚህ ይሄ መጀመሪያ የሚወጋ ከሆነ እንዲሁ ታረጉታላችሁ። የሚወጋው ይቀንሳል ማለት ነው። እና አሁን እቆርጠዋለሁ። ያው አቆራረጥ ብዙ መንገዶች አሉ። እንደሚመቻችሁ መቁረጥ ትችላላችሁ። እኔ መጀመሪያ ይሄንን እቆርጣለሁ። እዚህ ጋር ጠንካራ ክፍል አለ። እኔ አሁን የምፈልገው ልጣጩን ስለሆነ እንደሚመቸኝ አድርጌ ልጠዋለሁ ማለት ነው። አሁን ስጋው ሄደ አልሄደ የሚለውን ነገር አልጨናነቅም። ምክንያቱም ወደ መጠጥነት ስለምቀይረው። ስጋ የሌለው ቆዳ አይሆንም ወይ ማማዬ? ስጋ ቢኖረው የሚቀቀለው ችግር የለውም ብላለች ብላችሁ እንዳትሳሳቱ። ስጋም ባይኖረው ጥቅም አለው። ስለዚህ ወደ መጠጥነት ቀቅለን መቀየር አለብን። እንዲህ ባረገው ይቀላኛል። አሁን እዚህ ጋር ብቆርጠው
ብዙ ስጋ እንዳይሄድብኝ እንደዚህ በጎን እንዲህ ካረኩት በስሱ አገኘዋለሁ ማለት ነው። ይኸውላችሁ እና እንደሚመች ነው የሚቆረጠው። አሁን እንዲህ ያደርግና ሁሉንም ቆርጬ እንገናኛለን። ይሄ አይን ነው የሚባለው። እሱ ሁለት ጊዜ የቆረኩትበት ምክንያት ይሄኛው አብሮ እንዳነሳው ነው። እንደዚህም ተደርጎ መነሳት ይችላል። አሁን የሚያስፈልጉኝ ነገሮች ተሟልተዋል። እነማን እንደሆኑ አሳያችኋለሁ። የሎሚ ጭማቂ፣ ማር፣ የአናናስ ልጣጭ፣ ውሃ፣ እነዚህ ናቸው የሚያስፈልጉኝ። እዚህ ጋር ያው ዋናው አናናሱ ነው ያለው። ይሄንን እንግዲህ እንዲሁ መብላት ይቻላል ማለት ነው። ልጣጩን አሁን መስራት እጀምራለሁ። ለመስራት ወደ ምድጃ መሄድ አለብኝ። ስራዬን እጀምራለሁ ማለት ነው። እሺ አሁን ውሃ በግምት እጨምራለሁ። እንግዲህ የምሰራው የአናናስ ልጣጭ ብዛቱን አይቼ ነው ውሃ የምጨምረው። መጀመሪያ በመጠነኛ ውሃ እቀቅለዋለሁ። ከዛ በኋላ ፈሳሹን አይና ከወፈረ ጣል አድርጌ አስተካክላለሁ እና አሁን እሳቱን ለኩሼ ውሃውን እጨምራለሁ። አሁን እጨምረዋለሁ። ቀስ ብዬ ነው የምጨምረው እንዳይወድቅብኝ። አሁን አንተ ከትካዋለሁ ብስል እስከሚል ድረስ ክድና አድርጌ እዚሁ እጠብቃለሁኝ። መፍላት ሲጀምር ምናልባት እንዳይገነፍል እጠብቃለሁ። ሊገነፍል ከሆነ እሳቱን ቀነስ እያረኩኝ ቢያንስ ከ20 እስከ 30 ደቂቃ እንዲበስል አደርገዋለሁ። ደርሷል። 30 ደቂቃ ሆኖታል። እስቲ እንየው። ይሄን መስሏል። እንግዲህ ውሃ ጣል ጣል እያረኩ አብስዬዋለሁ። ከዛም አልፎ ትክክል መሆኑን እኔ የምለካበት ወይም የምቀምስበት መለኪያ አለኝ። አንዱን ወስድና እንዳያቃጥለኝ ካበረድኩ በኋላ አኝኬ ውስጡ ያለውን ጣዕም አያለሁ። ያ ከሌለው ጠቅላላ ጣዕሙ ወደ ውሃው ሄዷል ማለት ነው። በቃው ብዬ የምወስነው በዛን ሰዓት ነው። ስለዚህ አሁን እሳቱን አጠፋውና አጠለዋለሁ።
ገለብጠዋለሁ እንዲቀዘቅዝ። አሁን አናናሱን አቀዝቅዤዋለሁ፣ በቂው ነው። ማጣፈጫ ያቀረብኩትን እጨምራለሁ። ሎሚ እንደምትፈልጉት ነው። ሲበዛ ይጎመዝዛል። ጨምርና ቀምሳለሁ። ማር ማር ከሌለ በስኳር መጠቀም ይቻላል። እቀምሰዋለሁ። ካነሰ ጨምርና አስተካክላለሁ። የአናናስ መጠጣችንን ሰርቼ ጨርሻለሁ። በውስጡ ብዙ ጠቃሚ ንጥረ ነገሮችን የያዘ ነው። በጣም ጠቃሚ ነው። ስለዚህ ተጠቀሙበት። ልጣጩ መውደቅ የለበትም ምንጊዜም ቢሆን ማለት ነው። ስለዚህ እኔም የዛሬውን ስራዬን ጨርሻለሁ። በሌላ ስራ እስከምንገናኝ ደህና ሁኑልኝ፣ ደህና ቆዩኝ።